sola zio. ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ትንሳኤ በዓል ልዩ ዝግጅቱን ወደ እናንተ ሊያደርስ ያያ ቪሌጅ ተገኝቷል። ባልደረቦቼ አሸናፊ ዘለሌና ጽብ ድንቃይሉ አብሮኛሉ። ከኢኤን ቴሌቪዥን የተለያዩ የበዓል ዝግጅቶችን ወደ እናንተ ልናደርስ ነው። አሹ ባንተ በኩል ምን ይዛል? በርከት ያሉ ስፖርታዊ ጉዳዮች ነው የተያዙት። ያያ ቪሌጅ ላይ ስንገኝ እንዲሁ እንደቀልድ አይደለም የተገኘ ነው። በአፍሪካ ዋንጫ ላይ ትልቅ አስተዋጽኦ የነበራቸው እንዲሁም ደግሞ በኢትዮጵያ ብሔራዊ ቡድን ከአስራት ኃይሌ ጀምሮ እናንሳ፣ ከትልቁ አሰልጣኝ ማለት ነው፣ በሴካፋ ላይ ትልቅ አስተዋጽኦ የነበረው የሴካፋን ዋንጫ ለኢትዮጵያ ይዞ የመጣ አሰልጣኝ እዚህ አብሮን ነው የሚገኘው። ከ31 ዓመት በኋላ በኢትዮጵያ እግር ኳስ ታሪክ ውስጥ ለአፍሪካ ዋንጫ ስናልፍ ደግሞ በተከላካይ መስመር ሚናን በአግባቡ ከተወጡ ተጫዋቾች መካከል አንዱ የሆነው አይናለም ኃይለ እዚህ ከኛ ጋር ቆይታ ያደርጋል። በርካቶቻችን እናውቃቸዋለን። ኢንስትራክተር ሽፈራው እሳቸውም ዳኝነት ምን ይመስላል የሚለውን ነገር እዚህ ከኛ ጋር ቆይታ ያደርጋሉ። ይሄ ብቻ አይደለም፣ ጋዜጠኞቻችን እግር ኳስን ከመተቸት ስለ እግር ኳስ ከመተንተን ባለፈ እግር ኳስ ሜዳ ላይ ሲሆን ትንፋሽ፣ አቅም ሁሉ እንደሚጠይቅ የምናይበት ስፖርታዊ ክንውኖች ይገኛሉ። ናርዴ ልትፈትናቸው ነው ዛሬ ማለት ነው። እሺ ተመልካቾቻችን፣ አሁን ደግሞ ጽብ ድንቃይሉ ምን እንደያዘችልን እስኪ ለተመልካቾች አድርሽልን። እሺ፣ በኤኤንኤን ቴሌቪዥን ዘወትር ቅዳሜ በሚተላለፈው የቅዳሜ የኤኤንኤን መዝናኛችን ላይ ተወዳጅ ከሆኑ ፕሮግራሞች መካከል አንደኛው የድምፃውያን ህብር ነው። የተለያዩ ተወዳጅ የሆኑ ወጣትም ከፍ ያሉም ድምፃውያንን እየጋበዝን የተለያየ ቆይታን አድርገናል ለበርካታ ጊዜያት። እንደምታውቁት ድምፃውያን ህብር ላይ እንግዶችን ስንጋብዝ ከራሳቸው የሙዚቃ ህይወት ባለፈ የሌሎችን ድምፃውያን ሙዚቃዎች እንዲጫወትሉን ሙዚቃዎች ሙዚቃ ሲጀምሩ ይህንን ማንን እየተጫወቱ መጡ የእነሱ በጣም የሚወዱት ድምፃዊ ማን ነው የሚለውንም እያጠቃለልን ቆይታ እናደርጋለን። ከዛ ባለፈ ሌሎች ድምፃውያንን ሙዚቃዎች ከመጫወታቸው ባለፈ ደግሞ እነሱ ከሚጫወቱበት ቋንቋ ውጭ የሌላ ቋንቋ ሙዚቃ ለምሳሌ አንድ የአማርኛ ድምፃዊ የኦሮምኛ ወይ የትግርኛ የጉራግኛ ሌሎችም ሙዚቃዎችን እንዲጫወትልን የምናደርግበት ዝግጅት ነው የድምፃውያን ህብር ፕሮግራማችን እና ዛሬ ላይ በተለያዩ ጊዜያት የድምፃውያን ህብር እንግዶቻችን ከነበሩት መካከል የተወሰኑትን እዚህ ያያ ቪሌጅ ለትንሳኤ በዓል ልዩ የኤኤንኤን መዝናኛ የኤኤንኤን ዝግጅት እንዲመጡ አድርገናል። እኛ ደግሞ ቆይታ እናደርጋለን። አዎ፣ በጣም ጥሩ ጥሩ ነገሮችን እናወራለን። ሙዚቃዎቻቸውንም በየመሀሉ እያስታወስን እንግዲህ ዘና ያለ ቆይታ በትንሳኤ በዓል ከኤኤንኤን ቴሌቪዥን ጋር ይሆናል ማለት ነው። በስፖርት ክፍልና በመዝናኛ ክፍል ያለውን ዝግጅት ተመልካቾቻችን ሰምታችኋል። ዘና እንደሚያደርጋችሁ ተስፋ እናደርጋለን። በህብረ ዝማሬ የምናውቃቸው መረዋዎች ከኛ ጋር ነው ያሉት። ተመልካቾቻችን፣ እናንተን ዘና የሚያደርጉ ልዩ ዝግጅቶች አሉ። ወደ መጀመሪያው ፕሮግራማችን እናልፋለን። በዛውም ያያ ቪሌጅን እናስጎበኛችኋለን። አብራችሁ
ተመልካቾች በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ኤንኤን ቴሌቪዥን ነው እየተከታተላችሁ የምትገኙት። እንግዲህ እዚህ ያያ ቪሌጅ ተገኝተን የተለያዩ ዝግጅቶችን ወደ እናንተ እያደረስን ነው የምንገኘው። አሁን ደግሞ በተለያዩ ጊዜያት በቅዳሜ የኤንኤን መዝናኛችን በድምጻያን ህብር ላይ ተገኝተው እንግዶቻችን ከነበሩ ድምጻያን መካከል የተወሰኑትን ይዘን እዚህ ተገኝተናል። አሁን ደግሞ ከነሱ ጋር እንግዲህ ጨዋታ እናደርጋለን። ከድምጻውያኖቹም ሄለን እንዲሁም ወንድማገኝ ሞገስም እንግዲህ እዚህ ጋር ተገኝተዋል። ጨዋታቸውን ሊያደርጉ ነው። የተለያዩ ጌሞችን ቅድም ስትመለከቱ ነበር። አሁን ደግሞ ከድምጻውያኖቻችን ጋር የምናደርገውን ጨዋታ የምትመለከቱ ነው የሚሆነው። አሁንም በድጋሚ ከኤንኤን ቴሌቪዥን ጋር መልካም በዓል። እንግዲህ ያው ድምጻውያኖቻችን ተዘጋጅተዋል። ለእኛ ውዝዋዜ አይከብደንም። ስለዚህ ይህንን ጨዋታ እናሸንፋለን እያሉ ነው። እሺ፣ ደግሞ ለመዳኘት ዝግጁ ነው መሀል ላይ? አዎ፣ ይህንን ከረሜላ አራግፎ መጨረስ ያስፈልጋል። ሁሉም ሰው ሲጨርስ ነው አሸናፊነቱ የሚረጋገጠው። ተመልካቾች እንግዲህ ይህንን ጨዋታ የወንድማገኝ በአሸናፊነት አጠናቋል። ሞገስ ደግሞ ሁለተኛ ነው። ሄሊ እንግዲህ ተበልጣለች፣ ሶስተኛ ሆና ነው ይህንን ውድድር ያጠናቀቀችው። አሁንም ከኤንኤን ቴሌቪዥን ጋር በድጋሚ መልካም በዓል። ተመልካቾቻችን እንደምትመለከቱት ሁለት ግሩፕ እዚህ ይገኛል። የጋዜጠኞች ግሩፕ እና የአሰልጣኞች ግሩፕ ነው። አሰልጣኞቹ ከወሬ ባለፈ ወይንም ደግሞ ሜዳ ላይ ከሚከሰቱ ትችቶች ባለፈ ሜዳ ላይ ሲመጡ ጋዜጠኞቹ ምን ሊሰሩ ይችላሉ? በተለይ የፍጹም ቅጣት ምት ክልል ውስጥ ፍጹም ቅጣት ምት ሲሰጥ እንዴት ሊመቱ ይችላሉ? ስኮር ማድረግስ ይችላሉ? የሚል ጥያቄ ያላቸው አሰልጣኞቹ። በአንጻሩ ጋዜጠኞቹ ደግሞ ይሄ ፍልስፍናቸው ሜዳ ላይ ያለውን የስልጠና ሂደት እንዴት አድርገው ነው ልጆቹን የሚያሰለጥኑት የሚለውን ነገር የራሳቸውን ሜዳ ላይ ማየት አለብን የሚል አመለካከት አላቸው። እሱን እስቲ ማን ያሸንፋል፣ የትኛው ግሩፕ የበላይ ሆኖ ይወጣል፣ አብረን እንከታተል። ሁለቱም አሰልጣኞች ወደዚህ ይመጣሉ። ፔናልቲውን ማን ይጀምረው የሚለውን የምንወስን ነው የሚሆነው። አምስት ሰው እነሱ ግብ ጠባቂ ያስቀምጣሉ። ጋዜጠኞቹና የሙዚቀኞቹ ግሩፕ የመጀመሪያውን ፔናልቲ የሚመታ ነው የሚሆነው። የመጀመሪያው ፔናልቲ የጋዜጠኞቹ እና የሙዚቀኞቹ ግሩፕ ሞገስ ስቶታል። የተለያዩ አስተያየቶችን ሲሰጡ ነበር የከረሙ። ዛሬ በግላጭ ሜዳ አግኝታቸዋል። ፋሲል ላጭ ሰው ቀስበል ወይስ የፍራቻ ይመስላል ግን ጋሽ አስራት እንደምትመለከቱት እንግዲህ ፋሲል ሬዲ ላይ መቆጣጠር ባልቻለበት መንገድ ኳስና መረብን አገናኝቶበታል። ኢንስትራክተር ስተዋል። ፋሲል ረዲ ለመምታት እየተዘጋጀ ነው የሚገኘው።
ፋሲል ረዲ በሚገባ ኳስዋን ከመረብ አገናኝቷታል። በጣም ይገርማል። አሰልጣኝ አስራት ኃይሌ፣ አሰልጣኝ አስራት አባተ፣ ኢንስትራክተር ሽፈራው፣ ሄኖክ የደረቢቱ፣ እነኚህ ተጫዋቾችና አሰልጣኞች የጋዜጠኞቹን ቡድን እነ ፋሲል ረዲን ግርማቸው እንደው አስፎ ስለዚህ አሸንፈዋቸዋል። በጣም የሚገርም ነው። በጣም ነው እናመሰግነው። ወደ ሁለተኛው ጨዋታችን ነው የምንሄደው። የሁለተኛው ጨዋታችን እግ ደግሞ ኳስን ከዚህ ያንጠባጠቡ በቀጥታ ወደ ሜዳ ውስጥ መግባት ይሆናል። ወደ መረቡ ጋር ማለት ነው። መረቡ ጋር ሲደረስ ኳሱ በስነ ስርዓት ይቆማል። እዚች መስመሯ ላይ ማቆም ነው የሚሆነው። አንድ ቻንስ አለው። አንድ ቻንስ አለው። አይ ክርክር አያስፈልግም እኮ ካደረሰ አደረሰ ነው። ለምን አደረሰ ነው እንዴ? አይ ማፈር የለም ጋሽ አዝራት፣ ማፈር የለም እኮ። ያው ገብታለች ብቻ እንያዛት። መሸነፋችሁን ማመን ያስፈልጋል። ሶስተኛውን የጨዋታ ህጋችንን ልንጠቀምበት ነው። በዚህ የጨዋታ ውስጥ ኳስን እንደዚህ ተሽከርክሮ በፍጥነት ነው መሽከርከሩ። ከዛ 10 ከተሽከረከርን ወይም 15 ከተሽከረከርን በኋላ በቀጥታ ያቺ የምትታያችሁ ኳስ አለች፣ ያቺን ኳስ መምታት ነው የሚሆነው። 1 2 በጣም ፍጠን። 3 ፍጠን 4 ፍጠን 5 ፍጥን 7 ገና ነው 8 ኧረ ፍጠን እንዴ ነው 10 ፍጠን 11 ኧረ ፍጠን እንዴ እንደዚህ አይነትማ 12 ሄኖክ እንዴ 13 የአሰልጣኞች ቡድን እየሰራ አልመሰለኝም 14 ገና ነው 15 ሂድ ጨርስ። 1 2 ፈጠን 5 እንዴ ምንድን ነው 6 7 ኧረ ይፍጠን ምንድን ነው ቆማ ገና ፈጠን አይሰራም እሷ ነች 15 ያለች። ዘጠኝ ኦፕትር ፈጠን 3 4 ምንድነው ጨርስ ሶስት አረ አራት አምስት ስድስት ገና ነው 7 8 ተነስተት ጨርሳት ያጅ አንድ ሁለት ምንድነው 3
ምንድነው? አይቆጠርም። አራት ምንድነው? አምስት ፍጠና ገና 3 5 5 እኔ ነኝ የምቆጥረው 6 እኔ ነኝ የምቆጥረው። በፍጥነት አንድ ሁለት ጎበዝ 3 6 የመጀመሪያው የሜዳ ላይ እንቅስቃሴያችንን በዚህ መልክ አጠናቀናል። ሌላ ደግሞ ስፖርታዊ ክንውኖችን በትንሿ ሜዳ ላይ የምናከናውን ነው የሚሆነው። እስካሁን ባለው ሂደት ግን የጋዜጠኞች ቡድን እጅ እየሰጠ ነው የሚገኘው። የአሰልጣኞች ቡድን ግን በብዛት እያሸነፏቸው ነው የሚገኙት፣ 3-0 በሆነ ውጤት ማለት ይቻላል። ሌላኛው ጨዋታ ደግሞ ምን ይመስላል ተከታትለን እንመለስ። አብራችሁ ለመላው የክርስትና እምነት ተከታዮች በሙሉ በድጋሚ በዓሉ የሰላም የጤና እንዲሆንላችሁ እንመኛለን። ኤኤንኤን ቴሌቪዥን በያያ ቪሌጅ ተገኝቶ ወደ እናንተ እያደረሰ የሚገኘውን ልዩ የትንሣኤ በዓል ዝግጅት ነው እየተከታተላችሁ ያላችሁት። አሁን ደግሞ ወደ መረዋ ኳየሮች ልውሰዳችሁ። መረዋዎች በቅርብ ጊዜ ተወዳጅ የሆነ ሙዚቃቸውን በጥምረት በመሆን አድርሰውልናል። ስለ ሙዚቃ ስራቸው፣ ስለ አጨዋወታቸው አብረን ቆይታ እናደርጋለን። መልካም በዓል ይሁንላችሁ። ያዛችሁት ጆግ አማካኝነት ቀጥታ ውሃው እየተቀባበላችሁ እዛ ይደርሳል። የመጨረሻው ሰው ደግሞ ይመልሳል። እዚህ ያለው መጨረስ ነው የጨዋታው። ስለዚህ ውሃ ቅዳ ውሃ መልስ ነው። ላይ ላይ ተደፋ ብሎ መቆም የሚባል ነገር የለም። ያስጠይቃል መጠጣት ይቻላል። በፍጥነት ወደኋላ መድፋት የለም። ውጭ ላይ መድፋት የለም። ውጭ ላይ መድፋት የለም። በፍጥነት ቶሎ በጨረሰ ነው። ኢንስትራክተር ችግር የለውም። ኢንስትራክተር ቶሎ በጨረሰ ነው። መድፋት አይቻልም በትክክሉ።
በትክክል በትክክል ያሰልጣኞች ቡድን በሚገባ ና ና ምንም ምንም አልቻላችሁም ዛሬ እንግዲህ የባል ዝግጅቶቻችን እንደከተሉ ነው የሚገኙት ከአሰልጣኞቻችን ከሙዚቀኞቻችን እና ከተጫዋቾቻችን ጋር እንዲሁም ከቀድሞ ዳኞቻችን ኢንስትራክተሮች ጋር የባል ዝግጅትን እያከበርን ነው የምንገኘው አሁን ደግሞ እቺን ኳስ በቀጥታ የወመሩ መሃል ላይ ማስገባት ነው የሚሆነው የመጀመሪያው ምት በአሰልጣኞች አልተሳካም ኢንስትራክተር ዝም ብለው ሲያዩት ዮን አንቀጽ ይኖረዋል አለ እጅግ በጣም የሚገርም ነው ኢንስትራክተር ለትንሽ አንድም ሰው ማስቆጠር አልቻለም ካልገባ ምንም መቁጠር የሚባል ነገር የለም ይህ ምንም ማመንም ያስፈልገው ነው የባል ዝግጅታችን እንዲህ እንደደመቀ ነው የሚገኘው በዚህኛው የጨዋታ ህግ መሰረት ደግሞ የአሰልጣኞች ቡድን እጅ ሰጥቷል ለጋዜጠኞች ቡድን ማስተዛዘኛ እስካሁን ለነበረው ሽንፈት
የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ ብርሃን አደረሳችሁ። ለመላው ኢትዮጵያ ህዝብ ካፍ ኢንስትራክተር ሽፈራውሽቱ ባላለሁ። እንግዲህ ለክርስቲያን ሃይማኖት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እላለሁ። ዶክተር ኤልያስ አብሻክራ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤ በዓል አደረሳችሁ። መልካም ፋሲካ በዓል እመኝላችኋለሁ። ስሜ አይናለም አይኑ ባላለሁ። እንኳን ለብርሃነ ትንሳኤ በሰላም አደረሳችሁ። በጣም ያምር ነበር ተጫውታችሁት ሙዚቃ። እንኳን አደረሳችሁ። እንኳን አደረሳችሁ። በጣም ያምር ነበር ይሄ የሙዚቃ ጫዋታ ስልታችሁ። ሀገራችን ውስጥ አዲስም ይመስለኛልና እስኪ ምንድነው የሚባለው ስለ ጫዋታችሁ ትንሽ ለተመልካቾቻችን ብትነግሩልን። ከማን ልጀምር? ከኋላም ይቻላል። ከአንቺ ልጀምር። እሺ። ይሄ አሁን የተጫወተንሽ ሙዚቃ ካፒላ ይባላል። እኛ ደግሞ መረዋ ኳየሮች እንባላለን። ያው ሙዚቃውን የምንሰራው ሁሉም የየራሱን ፓርቲ ዞኖ የሚሰራው ሃርሞኒ ይባላል። በአንድ ላይ የተለያየ ድምጹን በአንድ ጊዜ መጫወት ማለት ነው። ያው አዲስ ነገር ነው እንዳልሽው እና አሁን ህዝቡን በደንብ ለማስተዋወቅ እየሞከርን ነው። እስኪ ሌላ ሳሊ እንጨምር ካለ። ያው የምንሰራው አካፔላ ነው። ኦኬ። እና የተለያዩ የድምጽ ሬንጆች አሉ። የተለያዩ ድምጽ ሬንጆችን ተጠቅመን ነው ይሄን ሳውንድ የምንፈጥረው። እና የሚፈጥረው ሳውንድ ሃርሞኒ እንለዋለን ሳውንድ እና እንደሰማችሁት። እሺ። ህብረ ዝማሬ ማለት ነው ኳየር ማለት። ህብረ ዝማሬ ህብር ያለው ሁሉም የየራሱ ፓርት አለው። አልቶ፣ ቴነር፣ ቤስ፣ ሶፕራኖ፣ ቀጭን ከጭን እዚህ ከጭን ማለት ፓርት ፓርት አሉ። ግሩፕ ግሩፕ የቮካል ግሩፖች አሉ ማለት ነው። እነዛ ህብር ይፈጥራሉ። እያንዳንዱ የራሱ ላይን አለው። አንድ ላይ ሲሰራ ያ ህብር ሲሆን ህብረ ዝማሬ ሆነ ማለት ነው። ስለዚህ ኳየር የሚለው ኮንሴፕት እሺ። አመሰግናለሁ። እሺ። ሚክስድ ኳየር ነው የአካፔላ ግሩፕ ብቻ። ሚክስድ ኳየር ነው ማለት አካፔላ እንሰራለን። አንዳንዴ ደግሞ በኢንስትሩመንት እንታጭበን ኳየር እንሰራለን ማለት ነው። ስለዚህ ሚክስድ ኳየር ነው በመባል የሚታወቀው። ያው አይ ከዛ በፊት ግን አካፔላ ምንድን ነው? ለምሳሌ አካፔላ የሚሰራው ኳየር ነው። ጀስት ግሩፑ መረዋ ኳየር ወይም መረዋ ህብረ ዝማሬ ይባላል። ለምሳሌ ታጅበን እንሰራለን። እንዳሁኑ ደግሞ መሳሪያ የሌለው ሁሉንም ድራሙን፣ ቢት ቦክሱን፣ ቤዙንም በአፍ ብቻ በሰው ልጅ ድምጽ ብቻ ሲሰራ ደግሞ አካፔላ ይባላል። ስለዚህ እንደ አካፔላን ከእንደገና ከመሳሪያ በመሳሪያ ታጅበንም ማለት ነው እንሰራለን ማለት ነው። እሺ፣ እስኪ ስለ ጥምረታችሁ ላውራ። እንዴት ተፈጠረ ይሄ ጥምረት? ካንተ ልጀምር። በእድሜ ኳየር ውስጥ ይበልጥ ብዙ ሰዎች አሉ። ወደ እነሱ ይሄ አብዛኞቻችን የተሰባሰብነው ከሙዚቃ ትምህርት ቤት ነው። ሁላችንም ፕሮፌሽናል ነው። አብዛኞቻችን ተምረናል። ሙዚቃ አካዳሚ ውስጥ አልፈናል። በየግላችንም ደግሞ ሶሎ ዘፋኞች ነን አብዛኞቻችን። ማለት ይሄ የራሳችን ዘፈኖች ለብቻችን መስራት የምንችል እና ያሬድ አካባቢ ነው ብዙዎቻችን ኦልሬዲ አብረን የተማርነው። ለምሳሌ ሶስት ልጆች አንድ ባሽ ነው። ከዛ ከኛ ወርታች ያሉ ምናምን አሉ። እኛም ባሽ አለ በዛ በባች ኦልሬዲ በቃ የሙዚቃ ትምህርት ቤት አካባቢ ነው የተገናኘ ነው። ከሌላም ትምህርት ቤት አሉ፣ ግን አብዛኞቻችን ከያሬድ ነው ተምረናል። እንደምታየው ብዙ አለ። ስምንት ሰዎች ማለት ቅድም በተባለው ፓርት በፓርት ሁለት ሁለት ነበር ማለት ነው። ቤዝ ሁለት፣ ቴነር ሁለት፣ አልቶ የሴት ልጅ ወፍራም ድምጽ ማለት ነው ሁለት፣ የሶፕራኖ ሁለት ተደርጎ ስምንት ነበር። ስምንት ሰዎች የዛሬ ሶስት አመት ነው የተቋቋመው ማለት ነው። እንዲህ ነው የተቋቋመው። ከየቦታው ከጃዘን ባይ መጣለ፣ ከያሬድ ሚውዚክ ስኩል ይወጣለ፣ በግል ደግሞ ተማራለ። ሁሉም ሚውዚሻን ከነሱ ተውጣጥተው እንግዲህ ተሰብስበን ተፈላልገን። እስኪ በአራት አመት ቆይታችሁ ውስጥ አንድ ወደ ማለት ለህዝቡ ተደራሽ ያደረጋችሁት ይሄ መጀመሪያ ስራችሁ ይመስለኛል፣ የፉኮን ስራ። ከዛ በፊት ትጫወቷችሁ የነበረ እንዲህ በህብረት የምትጫወቷችሁ ስራዎች ነበሩ? አዎ፣ ረጅም ጊዜ ተጫውተናል ማለት እነዚህ ባንሽ አራት አመቶች ውስጥ በጣም ብዙ ሙዚቃዎች እያጠናን ነበረ እና ይህንንም ነገር ሰዎች ጋር ለማድረስ ብዙ እንትን ብለናል አስበናል ማለት
ቀደም እንዳልሽው አዲስ ሙዚቃ ስታይል ስለሆነ በአግራችን ላይ ስፔሻሊ ያን ነገር ለማላመድ ግዜ ፈጅቶብናል። በተለያየ መድረኮች ላይ እንጫወት ነበር። በተለያየ አጋጣሚዎች ብዙ ኢምባሲዎች ውስጥ ተጫውተናል። ብዙ ትልልቅ ሆቴሎች ላይ ተጫውተናል። በተለያየ ኤቨንቶች ላይ ተጫውተናል። ስለዚህ በዛ ወይ ነበር ስንሰራ የነበረ ነው እና ብዙ ሙዚቃዎችን ስናጠናው ነው ስታውን የመጀመሪያ ስራችንን ለቀናል እንጂ ብዙ ኦልሞስት ከ60 70 የሚጠጉ ሙዚቃዎችን እስከዛሬ አጥንተናል። የኳየር ሙዚቃዎች ነው ማለት። እነዚህን ስትጫወታቸው የተለያዩ ገጠመኞች ይኖራቸዋል ብዬ ገምታለሁኝ። ማለት የተለያዩ ሙዚቃ መሳሪያዎችን ተከታችሁ ነው የምትጫወቱት ከድምጽ ባሻገር እና እስኪ በእነዚህ ቆይታችሁ የነበሯችሁ ገጠመኞች ምን ይመስሉ ነበር? የተለያዩ መድረክ ላይ ስትሰሩስ ምናልባት እስኪ ጠፍቶባችሁ እንኳን አያውቅም ያንዱ ሙዚቃ መሳሪያ መድረክ ላይ ሳትይዝ በፊት እሱ ሁሌ አትጎርናብኝ ስለሆነ ማለት ስልክ ቫይብሬት ሲያደርጋኝ ጎን ሰው ለቀረ ፓርቲ በባንድ አይነት ወይም ሌላ የሆነ ዘፈን ቆሞ ሰው እንደለመደው አይነት ነገር ስላልሆነ አንዳንዴ የሚፈጠሩ ነገሮች ይኖራሉና ቤቱን ልትቀስ ወይስ እንድትቻ የሆነ ቦታ ነው መጠጥ ምናምን ያለበት ቦታ እየሰራን እና አጋጣሚ የሰውየው ማለት ሰውየው ምን እንድንጮት እንደተፈለገ ከዘፈኖች ከይዘን ከሄድናቸው ዘፈኖች በተጨማሪ የክሪስማስ ሲዝን ስለነበር እና ቤቱ ላይ የአበሻን ካልቸር ባህል ለማየት የሚመጡ ነጮች ስለነበሩ የክሪስማስ ዘፈን ሶንጎች ደስታ ክሪስማስ አንድ ሶንጎች እንትና እንደሱ መጫወት እንድንጫወትለት ፈለገና እኔ መጀመሪያ ጠየቅኩት፣ እንዴት ነው ይሄ ነገር ጥሩ ነው እዚህ ቤት መጠጥ ምናምን እንትን አለ እና መጫወት ችግር የለውም በጣም ደስተኛ ናቸው ደስተኛ ነው የሚሆኑት አለ። ገባን። ከዛ ሌሎቹን ሶንጎች ስንጫወት ነጮቹ በጣም በደንብ ደስ አላቸው። ኖርማል ነው የክሪስማስ ሶንግ ያልሆኑትን ማለት የክሪስማስ ሶንጉን ስንሰራ ፊት ለፊት ላይ በጣም እየቀፈፈኝ ነበር እና ሊያደርግ ይችላል ብዬ ፊት ለፊት ላይ የሚጠጣ ውስኪ ነገር ነው መሰለኝ ፊት ለፊት ቁጭ ብለው የሚጠጡ አሉ እና ያው የክሪስማስ ሶንጎች መሀል ላይ አሉ ወርዶች አሉ ሃይማኖታዊ የሆኑ ወርዶች የሆነ ነገሩን ስንለው ይዘውልኝ መጡ። እዚህ ረሳ በቃ እንዳያነገጠምች ምናምን አሉ። ያው ገጠመኝ እንኳን ያው የኛ ፓርቲ ትንሽ ከበድ ይላል ካሉት አልቶ ፓርቲ የሴት ወፍራም የሚባለው ፓርቲ ኮንሰርት ነበረን የሆነ ጊዜ ላይ አይ ቲንክ ጣሊያን ካልቸራል ነበር ያዘጋጀ ነው እና እዛ ላይ የሆነ ሶንግ እየሰራ ማን ላይ ጠፋብን እኔ እና እሷ ነበር እና ላይክ እየተያየን ምን ነው ጠፍቶብን ላይክ ሌላ ፓርት ሶፕራኖ እየደባለቅ ነው ያልንበት ጊዜ አለ። የሁለቱንም ማለት የሁሉንም የቤዝን እና የተለያየ ነገር ነበር ስናወራ ስንለይ ነበረው እና በጣም በቃ ማለት እናንተ ውስጥ ስለሆናችሁ ይታወቃችኋል እቱ ጋር ስተት እንዳለ ነው። አሁን ቅድም ሳዳምጣችሁ ስተት አለ ምናምን ስትሉ ነበር። ምንም አይታወቅም ለእንትን ለሚለው ሰውና ሸፍናችሁ የምታልፉበትን መንገድ አለ። እንደዚህ አይነት ነገሮች ይፈጠራሉ። እስኪ በዚህ ዙሪያ ላይ ብትሉኝ እንዴት ነው የምታልፏቸው እነዛ ነገሮች? በጣም ነው የሚጠናው። መጀመሪያ ሪከርድ ይደረጋል። ሪከርድ የሚደረገው ሜቢ ለሶስት ወር አራት ወር ለስድስት ወር ምናምን ሊጠና ይችላል። በጣም እንትን ማለት አለበት። ከዛ ሃርሞኒ ሳውንድ ማድረግ ድምፁ ያምራሉ ይሳያምር ፓርቲን ብለው ያን ያህል እንትን ላይ ግን ኳየር ሲሆን ደግሞ የምትዘፍኝበት ቮካሉን ራሱ የምታወጭበት ያለ ማለት ነው። ያፍ አከፋፈት የኳየር ሲንግን ትንሽ ይለያል ከሶሎ ዘፋኝ ማለት ነው። እና እሱን ማዋሃዱ በራሱ በጣም ቴክስ ታይም በደንብ ስለምናጠ ነው። ብዙ ኮንሰርቶች ላይ ይሄ ያን ያህል ማለት አንሳሳትም ማይሰጠሙ ነው። መቼ ማሽን አይደለም እዚህ ሰው ነው ያለው እና የሆነ አንድ አፍታ ትኩረትህን ዞር ካደረግ ፓርት ሊጠፋብህ ይችላል በሚለው እንጂ እንሳሳታለን አይደለም። እና እንደዛ ሀፕን ሲያደርግ ለምሳሌ አንድ ፓርት ላይ ሁለት ሰው ሊሆን ይችላል። እኔ እና እስራኤል ከሆነ ያለ ነው ሁለታችንም መቼም በተመሳሳይ ሰዓት ላይ ትኩረት አናጣም።
እኔ ትኩረት አጥቼ የሆነ ነገር ከሳትኩኝ እሱ ይከተላል ማለት ነው። ጠብቄ ይገባለው ማለት ነው። ብዙ ጊዜ ሁሉም ጋር እንደዚህ ሆነ ሁሉም ጋር እንደዚህ አይነት ነገር ይጠፋበት ፓርት ዘመን ላይ በኳየር ሆናችሁ ሙዚቃን ከመታችሁ በፊት ወይም ደግሞ ዛም ላይ ሆናችሁ አለ የራሳችሁ ስራ አላችሁ ብዬ ገምታለሁ። ይሄን ከዚህ መካከለ የራሳችሁ የሆነ ስራ ምናልባት እርግጠኛ አይደለሁም ይሄን ከዚህ ቀደም ስራ እሳቸው የዝና ማማ ላይ ከጓደኞቹ ጋር ባይ ዘ ወይ ጓደኞቹም ላይክ ከሱ ጋር አብሮት የሚሰሩት ልጆች በደም ከኛ ጋር ፋሚሊ የሆኑ ልጆች በጣም አክቲቭ በጣም ኤነርጂቲክ የሆኑ ልጆች ናቸውና ቱ ዘ ፊቸር በደም እኛ ራሱ የምንጠብቃቸው አይነት ልጆች ናቸውና አሁን ዝናር ዜማ ይባላሉ ብዙ ሰዎች አይ ቲንክ እንትን ላይ ልትሰራ ይከለ የኔሴት የሚለው ሰራቸው አንበልለት እንደኛ አይ ገጽታል በሰው ሲገልጽ ነው ደስታ። እሺ አንተው ከጀመርከው የተወሰነችዋን ብትልል እሱ ሙዚቃ አንተው ከጀመርከው አንተው ብቻ ዋን ስዛ ጨርሰ ግጥሙን ቃል ሳይወጣት ባፏ ቋንቋ ሳታወራ ከዛ ዝምተኛ ናዛይ ጨዋተኛ አንድ ላይ ቺነ አረንዴት እንዴት እንዴት ያለች የማትጠገመች እና ሲጨርሳ አንደኛው ደግሞ ጓደኛችን ፍቃዱ ያለተ ይባላል አንቀልባ ቁጭቁጭ በሚል ዘፈን ከዛ ሁን ጉራግኛ ላይ ደግሞ ፍቄ አሁን በማለት ዛሬ አልተመቸው። ኦኬ እሺ ከሱ ቺዝ ዩስ ካላችሁ እስቲ የራሳችሁ አይነት ስራ ያለው ይል በቅርብ አሁን አንድ አልበማቸውን እየሰሩ ያሉ ልጆች አሉ። የራሳቸውን ሲንግል እየሰሩ ያሉ ልጆች አሉ። ኦልሞስት አብዛኛው ዘፋኝ ነውና ሁሉም በየፊ ነው እየሰራ ነው ያለው። ኦልሞስት ሁሉም አልበም ይሰራን ሀያቱ አብራር ነሳሙኤል አሉ ከኋላ ሜላት እና ሜላት ሳለላት እና ሜጊ ማሉ መግዲ ማሉ ኦልሞስት ሁሉም እየሰራ ነው። ከዚህ ሳምሪ እየሰራ በጣም ቆንጆ ነው ደስ ይላል። ማለት በየግል ከመሰሩት በተጨማሪ አሁን የታወቃችሁበት አለ በመረዋ አክባይርና ምን አይነት ስራዎችን ይዛችሁ ለመምጣት ዝግጅት ያደረጋችሁ ነው ያላችሁት በየግል ከመሰሩት ውጪ ማለት ነው? ልክ እንደዚህ አይነት ስልት በመጫወት አሁን በቅርቡ አዲስ ስራ ኦልሞስት አዲስ ፕሮጀክት ጀምረናል። ያን ስራ ኦልሞስት ሪከርዲንግ ምናምን ላይ ነው ያለነው። ያ ስራ ደግሞ ከተወሰነ ጊዜያቶች በኋላ ይወጣል ብለን እናስባለን እና እየሰራ ነው። ሌላም ተጨማሪ ስራዎችን እንሰራለን። እንደገና ደግሞ በአልበም እንመጣለን። የራሳችን አልበም ያን ፕሮጀክት አለን እየሰራ ነው እየተንቀሳቀስን ነው። በዚህ አልተቀመጥንም ለማለት ነው። የሆነ ነገር ነው ያምልሽ መጀመሪያ እንኳን አደረሰሽ። ያው መረዋ የኳየር ቡድንን የተቀላቀልኩት በቅርብ ነው። በጣም ወደው ቡድን ነው በጣም ነው የሚመቸኝ እና ያው የሙዚቃን ፍቅር ስላለኝ እነዚህ ልጆች ደግሞ ሁሉም መታያቸው በጣም ሙዚቃ ውስጥ ያሉ ልጆች ናቸው ጎበዞች ናቸው። ከነሱ ጋር ደግሞ ያው እንደ አዲስ አባል መቀላቀል ደስተኛ ነኝ። በፊት ነበርኩ በፊትም ነበርኩ እና እንደገና እስኪ ያንቺን ትንሽ ፓርት ልትይ እዚህ ላይ ያንቺን እንደሳትኩ ተወሰነችዋል። እዚህ ላይ አሁን ሶስታችን አንድ ፓርት ነው የምንሰራው። አንድ ፓርት ነው የምንሰራው እና ለብቻ ብትሰሚው ያው ሃርመኒ ያው ሁላችንም አንድ ላይ በመንልበት ጊዜ ነው ሞር ውበት ያለው እንጂ ለየብቻ ብትሰሚው ያን ያህል ስሜት ላይሰጥ ይችላል። ያው ኳየ ማለት እንደዛ ነው። ህብረት ድምጽ እስኪ ምን ያህል ቆይታ ነበርሽ ከዚህ ቡድን ጋር? ኦልሞስት 2 አመት ከአንድ ወር ሳሪ ወሪ ጨምራ ስለነበረ ቆይታሽ በጣም አሪፍ ነው።
ለመግባባት ራስ አይከብድም ባንዴ የመጀመሪያ ቀን ጓደኞቼን እንስተም ባንዴ ከቤተሰብ እሺ እኔ ከገባው አንድ አመት እና መሳራው ሶፕራኖ ቱቡን እሺ በቀጣይ ብዙ ስራዎችን ይዛችሁልን እንደምትቀርቡ ተስፋ አደርጋለሁ ግን እስኪ ማለት የሆነች ፓርት ብትሉልኝ ደስ ይለኛል በቀጣይ በምን ጠብቃችሁ የሚለው ላይ ሚስተር ትንሽ ሳምንታት ብቻ መጠበቅ እሱ ለማዛ ሶስት ወጣንሳ ግን ምን ያህል ትገፉበት አላችሁ በዚህ ስልት ኳየር ማለት ሁላችንም እንደነገርንሽ ከሙዚክ ባክግራውንድ ነው የመጣነውና እንዳጋጣሚ ወይም ምናን አይደለም ለዚህ ለድምጻይነቱ ለዚህ ስራ እንዳጋጣሚ ሆነ አመሮልን ምናን አይደለም የተሰባሰብ ነው ሁሉም ሰው ፓሽን ያለው በዚህ ኳየር ማለት ነው ፓሽኔትድ የሆነ ሰው ነው ሁሉም ሰው ምክንያቱም ሙዚክን እየተማረ ያለ ሰው ነው ስራዬ ብሎ ሰው ሙዚቃን እየተማረ ከሆነ እንግዲህ ሙዚቃን መስራት ነው የሚያስበው ስለዚህ ሁሉም ሰው ቅድም እንደነገርንሽ በግሉ የሚንቀሳቀሰው የራሱን እንቅስቃሴ ያለው የራሱ ድምጻያኖች አሉ ሙዚቃ አሬንጅመንት የሚሰሩ ባንድ ላይ የሚጫወቱ ምናምን አሉ ሁሉም ሰው ሙዚቃ ተምሯል ከያሬድና ከቻዛምባን ይጣ ስለዚህ ሙዚቀኞች እንደመሆናችን መጠን በዚህ ስልት ላይ ለመከፋታችን ጥያቄ አይኖርም ምክንያቱም የግድ ሙያችን እዚህ ላይ ነው የምንቆየው ማለት ነው ስለዚህ በቀጣይ ደግሞ በጣም ብዙ ስራዎች ይዘን እንመጣለን ብለን እናስባለን እሺ በጣም አመሰግናለሁ የአውዳመት መልክ ካላችሁ በዚህ አጋጣሚ እንታስተላልፉ ደስ ሰጣችኋለሁ እና ቀራ የምትሉት ያላነሳሁት ነጥብም ካለ እንታነሱ እግዚአብሔር እዚህ ደረጃ ስላደረሰን ከብዙ ችግሮች ውስጥ መሃል አሳልፎ ለዚህ ደረጃ ስላደረሰን መጀመሪያ እግዚአብሔርን አመሰግናለሁ። በመቀጠል ሁሉንም የኢትዮጵያ ህዝብ አናቂዎቻችንን እንኳን ለትንሳኤ በዓል በሰላም አደረሳችሁ። ከዛ በእኔ በኩል እህቴ ወድሻለሁ። ሰላም ነው። አጉቲ ልጅ ሪስፔክት አለኝ። እስኪ ለለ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 
ከመረዋ ኳየሮች ጋር የነበረን ቆይታ ይህንን ይመስላል። ጥሩ አጫውተውናል፣ ስለ ሙዚቃ ስራዎቻቸው አውርተውናል፣ በቀጣይ ስለሚሰሩትም ስራ ነግረውናል። እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ ልዩ የበዓል ዝግጅት ነው የምትከታተሉ። ከቀሪ የኢኤንኤን የበዓል ዝግጅቶች ጋር መልካም ቆይታ እንድታደርጉ እየተመኘሁኝ ከመረዋዎች ጋር የነበረኝን ቆይታ በዚሁ አጠናቅቃለሁኝ። መልካም በዓል። ሀይ ደስዬ። አሎ፣ እንዴት ነህ? ኦኬ ነኝ። እስቲ ከአሜሪካ መልስ ያለህ ቆይታ እንዴት ነው? አሜሪካ አሪፍ ነው። ያው ደስ የሚሉሽ ነገሮች አሉ፣ የሚደብሩሽ ነገሮች አሉ። እስቲ ደስ ከሚሉ ሶስት ነገር ከሚደብሩ ሶስት ነገር ንገረኝ። ብዙ ደስ የሚሉ ነገሮች አሉ። ላይክ ለምሳሌ ብዙ ኢትዮጵያን ሬስቶራንቶች፣ የኢትዮጵያ ድርጅቶች መኖራቸው፣ ብዙ የኢትዮጵያ ሃይማኖት ቸርቾች ቤተክርስቲያን መግዛታቸው ምናምን ደስ ይላል። እነዚህ ነገሮች ደስ ብሎኛል። እና ደግሞ እዛ ፌስቲቫሉ ላይ የነበረው የዚህ ሆሊውድ ኤንድ አፍሪካን ፕሪስቲጂየስ አዋርድስ አይደል? እዛ በሱ አይደል? እና በየስቴቱ ሲሄድ መፈልጋቸው ሬስቶራንቶች የኢትዮጵያ ማግኘቴን የሃይማኖት እንትን ብዙ መኖራቸው ምናምን ደስ ብሎኛል። በጣም አሪፍ ደስ ይላል። ሌላው አንተን መጠየቅ የምፈልገው ነገር የልደታ ልጅ ነህ ባልሳሳት? አዎ። ስሟን ስጠራት ኤልኤ ነው የምትላት? እሺ። የእኛ ሀገሯ ኤልኤ እና የውጭ ኤልኤ ምንድን ነው ያለው ልዩነት? ወይዘራቸው ወይዘራቸው አንዱ ኤልኤ ያኛው ሎስ አንጀለስ ነው፣ ይሄኛው ደግሞ ልደታ ኤሪያ ነው። ልደታ እና የሚያመሳስላቸው ነገር የሚያመሳስላቸው ወይዘራቸው አንድ አይነት ነው። ደስ ብሎኛል። ልዩነት ማለት የደበሩኝ ነገሮች አሉ። እሺ። የደበሩኝ ለምሳሌ ኢትዮጵያውያን የራሳችን የገዛ ነው የባህል ማዕከል የለንም እዛ። እሺ። ልክ ብዙ ቸርች እንደገዛ ነው ብዙ የግል እንትን እንዳለን የባህልና የስነ ጥበብ ተቋም
ና እንጂ ተከተልከኝ ቀረህብኝ ወደ ኋላ ያለው ምናምን የለም ያ ደብሮኛል። ሌላ ደግሞ ያው ብዙ ምሁራን በጣም በተለያየ ዘርፍ አለን እዛ ግን እዚህ ሀገራችን መተው በቃ ብዙ ያው የተለያየ ነገር ምክንያት ሊኖራቸው ይችላል ግን ያ የሆነ ነገር ቢኖረን ለሀገራችንም ደግሞ ለኢትዮጵያና ለህዝቦቿ የሆነ የሚያረጉት ነገር ቢኖር ደስ ይለኝ ነበር እና አይስ ናይስ በጣም ደስ ይላል ደስ የፈራሁኝም ቢሆን አብሬ ያሳለፍኩትን ቆይታ በጣም ወድጃለሁ። በበኩሌ በጣም ነው ማመሰግነህ። እስቲ ስለ በዓሉ ደግሞ እምትለኝ ልታነሳው የምትፈልጋቸው ነጥቦች ካሉ ትንሽ እሱ ላይ እስኪ ደግሞ በዓሉ ያው የትንሳኤ በዓል ከብዙ ስቃይ ሞት በኋላ የመጣ ነው። የሰው ልጅ በብዙ መከራ ውስጥ ቢያልፍም ሟች ሆኖ እንደማይቀር በጌታ ትንሳኤ ያን ተምረናል። ስለዚህ መልካም የትንሳኤ በዓል እንዲሆንልን ለመላው የኢትዮጵያ ክርስቲያን ህዝቦች በመላው ዓለም ላለው የኢትዮጵያም ሆነ የክርስትና እምነት ተከታይ ለሆነ ሁሉ መልካም የትንሳኤ በዓል ይሁን ላለው ወይን ነው ማለት ፈልገው። በጣም ነው ማመሰግነው አብሪ ባለኝ ቆይታ በጣም ደስተኛ ነኝ። እኔም ቴንክ ዩ ደስ እኔም ማሂ በጣም ደስ ብሎኛል። ያው ሌዲ ፈረስ በሚለው ነው እንግዲህ ኳላ እኔ እኮ ፈርተ መስሎኝ ነበረ። ፈርተ እሺ በቃ ሄጃለሁ ሄጃለሁ በቃ ቻው። ሶና ሲዩ